ስባትሩ እንዲዋል ሲዩም መስፈነው እንዲዋል አባይ ጻይ ነው አይደለም እኔ በዚያ አጋጣሚ ያነገለሽ ይችላል ፈልጋለሁ አባይ ጻይ ከስኳር ፕሮጀክት ኮርፖሬሽን 77 ቢሊዮን ወስዷል ዘርክ ሰርቆ ማለት ነው የትግራይ ህዝብ ኃይሉ አባይ ጻይ ብቻ የወሰደው ገንዘብ የትግራይን ውሃ ምግብ ትሪፍሽፍን ነበር ስለዚህ እነዚህን ሰዎች እንዴት ያመልካሉ ውጭ ያሉትና በጣም ነው የሚገርመኝ ለውሃት እነሱን አይደሉም እነሱማ ሌቦች ናቸው ውሃት ልጆቻቸውን ያጡ መንገድ ላይ ይወደቁ ዛሬም የሚለምኑ ዛሬ አዲስ አበባ ጎዳና ወጣ ብለሽ ብትመለከች ከራየ በርካታ ሰዎች ተፈናቅለዋል እዚህ በርካታ ጎዳና ላይ ይለምናሉ እነዚህ ሰዎች የትግራይ ተወላጆች አይደሉም እነሱ እኮ ህዋት ብለው የሚያስቡት የትግራይ ተወላጅ ብለው ምን ሰው ነው እንዴት እንደሚያመልኳል እነሱ ባህት እነሱ ደግሞ ኢትዮጵያ የመከላከያ ሰራዊት ላይ በሰሜን እዝ ትግራይ እና የሰሜኑን የኢትዮጵያ ክፍል ከብዙ አይነት ወረራዎች ጥቃቶች ለመከላከል ያለውን ከሁሉም የኢትዮጵያ ክፍሎች ከሁሉም ብሔር ሃይማኖት የሄደውን ሰራዊት የዚህ አይነት በጣም ኢሰብአዊ ሁለተኛ ከሰብአዊነት አንፃር በጣም ኢሰብአዊ ነው ከባህላችን አንፃር በጣም ኖር ነው ከእምነት ከሃይማኖታችን አንፃር በጣም ኃጢአት ክፋት ነው ዳብሎሳው ያሰራት ነው ከህግም አንፃር ደግሞ ወንጀል እና ይሄ በወገን ላይ በራስህ ወገን ነው እንድም የራስህ በሆነ ሰው ሲደርስብህ እጅግ ያሳዝናል እጅግ ያስከፋል ያስቆጫል ያስቆጣል ያበሳጫል እና መሆን አልነበረበትም በጣም ሰይጣናዊ አሰራር ነው ዮጋን ቅድም እንዳልኳችሁ እዛው ሴሩ አካባቢ አብሮ ምሽግ ነበር አብሮ ሻቢያው ጋር ሲሳተፉ ምሽግ የሚጠብቁ ሚሊሻ የማይታወቁት እነዛ የኦነግና የአዲስ የልጅ ኃይል የሚባለው ካልሆነ በስተቀር ልጅ ጋር ይታወቃል አካባቢ ያለውም ህዝብ ያቃቸው እነዛ የተሰውትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ እስከዛሬ ድረስ ሬሳቸው አልተቀበረም ሬሳቸው ዘፈንድቶ የአራዊትና የምንድነው የአሞራና የጅብስ ሳይ ነው የሆነው ይሄ አይደለም እንደዚህ አይነት 21 አመት አብሮ አንድ ጉጓይ ቀብሮ ጉርጓድ ውስጥ የኖረ ሰው የሚያቁት በጃቸው ያደገ ነገራቸው እርሻ ሲመጣም ያርስ ጉርጓሎ ሲመጣም ይጎለጉል እህል ሲደርስም ያጭድ ያጨደውን ወቅቶ ጎተራም ያስገባ አንበጣም ይከላከልለት ኮቪድ ሲመጣ ኮቪድን ይከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያርሰራ ቦታ የለም ኡማችንን ብቻ አይደለም ድሬሳችንንም ነው ጅብ ያስበሉት እሱ ብቻ አይደለም ከገደለኝ በኋላ ልብሴን አውልቆ ድሬሳ ላይ እንዴት አድርገን አንተ ያጨበጨብክ ምትጨፍረው ያጨበጨቡ ነው ጨፈሩበት የእነሱን ድሬሳ አንስቶ ሲቀብሩ የአገር መከላከያ ሰራዊት ጋሻ የሆነውን ድሬሳው ላይ ነው ጨፈሩት ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወክተዋታል ኢትዮጵያ ያጎረሰ እጇ ያጠባጡቷ ተነክሷል ላለፉት 20 ዓመታት በከበሮ ምሽግ ውስጥ በመሆን አገሬ ወገኔ ህዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ አገሩንና ህዝቡን የታደገው የአገር መከላከያ ሰራዊት ፊቱን ወደ ውጭ አዙሮ
ወገኔ ላለው ኃይል ጀርባውን ሰጥቶ በተኛበት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በካሃዲ ኃይሎች እና ባደረጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በአገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳን በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው በተኛበት እንዲመታ ብዙዎች እንዲሰው እንዲቆስሉ ንብረቶች እንዲወድሙ ተደርጓል። ያ ራቁት ላስቀረና ኤሬሳ መቅበር ያልቻለው ወራዳ እሱ ይፈርበት እንጂ የተሰዋ በጀግንነት ነው የተሰዋ። እኛም ቆራበታለን የትም ቦታ ከተሰዋ በኋላ ተፈልጉ ዘልዝሎ ይስቀሉ ለወታደረ ሄደ። ወራዳው ግን ጀግናውን ያልቀበረው ነው ጀግና አይደለም እና ያን ነገር ያፈኑ ያዘዋቸው ዩኒፎርማቸውን አውልቀው ራቁታቸውን ወደ ሻቢያ ሄዱ ያሉት ራቁታቸው በአይኔ በብረቷ ነው ያየኋቸው። ራቁቱን የሄደ ሰው የሚሄድ ሰው የተበደለን ያየ ህሊና ያለው ሰው የራሱን ልብስ አውልቆ ነው የሚሰጠው። ህሊና ያለው ሰው አለበሰው። እኛ ጠላታችን ነው ብለን የወጋ ነው የኤርትራ ሰራዊት ራቁት የሚሄዱትን ልብሳቸውን አውልቆ አለበሷቸው። እኛ ወዳጃችን ነው ብለን የተዋጋንለት ህይወታችንን የሰጠንበት ያ ወጣት 21 አመት ሙሉ እዛ የተቀመጠው ራቁቱን የቀረው ወገኔ ያለው ልብሱን አውልቆ ራቁቱን ያባረረ ስለዚህ ወቁማችንም ሞተንም ክብራችን ከባንዳ ይሄ ነው። ክብራችን ከእንደነዚህ አይነት ማፊያዎች ይሄ ነው። ጠላቶቹ የፍራት ምንጭ ሁሌም ለወዳጆቹና ለኢትዮጵያውያን ኩራት የሆነው ጀግናው የመከላከያ ሰራዊታችን በዘመናት ሁሉ ያጋጠሙትን የውጭም ሆነ የውስጥ የሉዓላዊነት ፈተናዎች በከፍተኛ ወኔና ቁርጠኝነት የተወጣ የሀገር መከታና አለኝታ የሆነ ተቋም በመሆኑ በዚህ ታላቅ ሰራዊት ውስጥ በማገልገላችን ኩራት ሊሰማን ይገባል። የጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ህዝብ ወገኔ ዘመዴ ህዝቤ ብሎ ላለፉት 20 አመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እና እነዚህን ከሃዲ ኃይሎች እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ህዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ ኢትዮጵያ ዛሬም እንደትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች።